نجويتنا قدام مكالين نجابلن بياچو نبره بزا مسرت تلانتنا مكالي جبتنال ይሄን ጁንታ ካቴና አስገብተንለት ወደ ፍርድ ቤት ማቅረባችን የማይቀር ነው ሰበር መረጃ አለን ትላንትናና ዛሬ እንግዲህ በሰፊው ሲዘዋወር የነበረ መረጃ አለ መቀሌ ከተማረከች በኋላ ሌተናል ባጫ ደበሌ ተማርከዋል እንደዚሁም ጦርነቱን እየመሩ ያሉት ሌላው ጄኔራል አበባው ታደሰ ተገለዋል የሚል መረጃ በሰፊው ሲዘዋወር ነበር ይሄን አስመልክቶ እንግዲህ ከደቂቃዎች በፊት ሌተናል ኮሎኔል ባጫ ደበሌ አንድ ጋዜጣ መግለጫ ሰጥተዋል እሱን ነው ሙሉንም እናቀርብላችሁ እስከመጨረሻው ድረስ እንድትከታተሉን ጋብዛችኋለን አዲስ አውቶች ነን ሼር ሰብስክራይብ ላይክ በማድረግ የኛ ቤተሰብ ይሁኑ አሁን ቀጥታ ወደ ጋዜጣ መግለጫ ወስዳችኋለሁ ነገ ወይ ተነጎዳ መቀሌ እንገባለን ብያችሁ ነበር በዛ መሰረት ትላንትና መቀሌ ገብተናል በተለያዩ የትግራይ ከተሞች በተለይም መቀሌ ውስጥ የተለያዩ የአጥፍቶ መጥፋት ተግባራትን ሊፈጽሙ የሚፈልጉ የጁንታው ቡድን ቡችሎች ስለሚኖሩ መቀሌን እንደ ሽሩባ ሰራተኛ በሚገባ ሽሩባ ሰርተን እስክናጠናቀቅ ድረስ በርካታ ኃይል ወደ መቀሌ ያገባ ይሄ ማለት የነዚህ ሰዎች የመለቃቀሙና የማጥራቱ ስራ በሚገባ እንሰራለን እስከዛ ድረስ መቀሌ ውስጥ የሚሰራ የተወሰነ የተመደበ ኃይል አለ ይሄ የሸሸውን ጁንታ የሚከተል ኃይል አለ ሳይሰሙ ደግሞ ስለመሸነፋቸው ሳይሰሙ በየቦታው ምሽጋቸው ላይ ሆነው የጁንታው ኃይል ስንቂ ይስልክልናል መመሪያ ይሰጠናል ብሎ ደግሞ እዛው ተጎልቶ ይቀርው አሉ እነዚህ ተጎልቶ ይቀሩትንም ለቃቅመን ወደ ህይወታ ትክክለኛው ህይወት እንዲመለሱ የማድረጉ ስራ በዚህ አይነት ተከፋፍለን እየሰራን እንገኛለን ማለት ነው ሊገልጽላችሁ የፈለኩት ነገር ምንድነው እየተማረኩ ያሉ ማረክን ስለሚሉት ወሬ ነው እሱን ሊገልጽላችሁ ፈልገው ትላንትና ሰምታችሁ ከሆነ 30 ታንክና ባጫ ደበሌ ማርከናል የሚል ኢንፎርሜሽን ሰምታችሁ ይሆናል የሚገርመው ነገር የመረጃው ምንጭ ራሴ ነኝ ይሄን መረጃ ያገኘሁት በመጀመሪያ ራሴ ነኝ ምክንያቱም ጠላት ምን ሊያደርግ እንደሚችል እየተከታተልኩ ነው ማዋጋው የውጊያውን መመራው እንደዛ ነው የመጀመሪያ ኢንፎርሜሽኑን የተናገረውንም ሰው አቃለው የጠላትን የዚህን የጁንታውን ቡድን ቡችላ ማን እንደሆነ ማቃለው ስመራው የነበርኩ 50 ለቃ የነበረ አሁን የጄኔራል ማረግነትን ይዞ አገርን ከድቶ ቀደም ነው አገርን የከዳው አብዲኢሌ መኪና ገስቶለት አገርን ሲያምስ በነበረበት ሰዓት ከሱ ጋር የቀኝ እጆ የነበረ ነው አሁን ደግሞ ከጁንታ ጋር ሆኖ ይሄን ስለ የነበረ ሰው ነው በዚህ እኛ በነበርንበት ግንባር የነበረ ማለት ነው እና በኢንፎርሜሽኑ ሰምቻለሁ ኢንፎርሜሽኑ እንግዲህ በተለያየ መንገድ ወደ ማስመም ሶሻል ሚዲያ ወጥቷል ስለዚህ እግሬ አውጭኝ ብሎ ለራሱ እንዳይማረክ መግቢያ መውጫ የጠፋው ኃይል ባጫ ደበሌ የሚባለው ሰው እንዴት አርጎ ሊማረክ ይችላል አንደኛ ደረጃ ባጫ ደበሌን ሊማርክ ቀርቶ በአይኑ ሊያየው ማይችል ቦታ ነው ያለው ከባጫ ደበሌ ፍለፊት ያለው የሰራዊቱ ዌቭ ማዕበል በእንደዚህ አይነት የሚሊሻ ስብስብ ተሰብሮ መሪውን የምትማርክበት ሁኔታ ላይ አይደለም ያለው ስለዚህ ማረኩት የተባለው ነገር ሰውዬ ይሄ በሬዲዮ ሰራዊታቸውን መዋጋት መዋጋት እንብያላቸው ሰራዊት ሞራሉን ለመገንባት 30 ታንክንና ጄኔራል ባጫ ደበሌ ማርከናል ብሎ ሲል በዛ ሞራሉን ለማነሳሳት ነው ባጫ ደበሌ ታንከኛ አይደለም ከታንክ ጋር የሚማርከው ስለዚህ ይሄ አዲስ ነገር አይደለም በአፋቸውና በመላሳቸው ኒኩሌር ታጥቀዋል እነዚህ ሰዎች በአፋቸውና በመላሳቸው ምን እንደሆኑ ባናቅም ስማቸውን እናቃቸው ዩፎ እንደሚባሉት አይነት አድርጎ ራሳቸውን ይገልጻሉ ስለዚህ ውጊያ ምን እንደሆነ ጦርነት ምን እንደሆነ ማያቁ ሰዎች እንዲህ አይነት መሪን ማረክን ሲሉ ሲናገሩ አይደንቅም የመጀመሪያውን ግንባር ቀደም ያለውን ሰራዊት መማረክ ያቃተው ጄኔራል ወይም ደግሞ ወታደር የግንባሩን መሪ መማረክ አይችልም በመጀመሪያ ደረጃ ግንባር ያለውን ወታደር መምራት መማረክ መቻል አለበት እሱ ልትማርክ ደግሞ እኔ ምን አይነት ውጊያ ነው ማካሄደው ከማን ጋር ነው ምዋጋው እንዴትስ ዋጋለው ብለህ ማሰብና ያን መመለስ መቻል አለበት ሚሊሻ ሰብስበ የጦር መሳሪያን ከመከላከያ ሰራዊት ዘርፈ ስላስታጠቅ ጦርነትን አካሄዳለው ሚሉ ጂሎች ናቸው ተሰባስቡት ጦርነት እንደዚህ አይደለም ሚሊሻ ሰብስበ የጦር መሳሪያ ብረት ስላሽከምከው ጦርነት አካሄድኩ ማለት አይቻለምና ስለዚህ ይሄንን ማያቁ ሰዎች የግንባር መሪን ማረክን ቢሉ እንትን አይደለም የሚደንቅ አይደለምና ያ ውሸት መሆኑን እና ይሄው ዛሬም እየበራን ነው በማዕከላዊ ትግራይ ተራራ ውስጥ ነው ያለነው ምናልባት ነገ ተነጎዲያ ከጄኔራል አበባው ጋር ሆነን በአንድ ላይ ለናንተ ለራሳችሁ ኢንተርቪው አብረን እንሰጣለን ከዛ በተረፈ መማረክ መጣም በእነዚህ አንማረክም ምክንያቱም የሚማረክ ነገር ስለሌላቸው በእነዚህ አንማረክ የምንማረክ ከሆነ በኢትዮጵያና በኢትዮጵያ ህዝብ ብቻ ነው የሚሆነው ስለዚህ ሁለተኛው ለነግራችሁ የፈለኩት ይሄ ነው ከዛ በተረፈ ድል በድል ላይ ያስመዘገብን ነው ያለነው ይሄን ጁንታ ካቴና አስገብተንለት ወደ ፍርድ ቤት ማቅረባችን የማይቀር ነው ይሄን ለነግራችሁ የመጣሁት አመሰግናለሁ